ጤና ይስጥልኝ ተመልካቾቼ። በዛሬው ቪዲዮ ተበልቶ የማይጠገብ ምርጥ የድንችና የሽምብራ እየጾም የመረቅ አሰራር ይዤላችሁ ቀርቤያለሁ። ለቻናል አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት አደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። የፍትፍቱ መረቅ ለመስራት የሚያስፈልገን ሽንኩርት፣ ነጭ ሽንኩርት፣ የተዘፈዘፈ ሽምብራ፣ ድንች፣ ቃሪያ፣ ቲማቲም፣ ዘይት፣ ጨው፣ ቁንዶ በርበሬ፣ እርድና ከሙን ናቸው። በድስት ውስጥ ሽንኩርቱን ከትፍ አድርጌያለሁ። በራስ ውሃ በስለዋለሁ። ነጭ ሽንኩርቱን ፈቅፍቅ ያስገባና ከሽንኩርቱ ጋር ብረቅላለዋለሁ። ዘይት አስገባና ከዘይቱ ጋር አብረቁላላችኋለሁ። ሽንኩርቱን በዘይቱ ጥብስ አድርጌ አቁላልቻለሁ። ግማሽ የሻይ ማንኪያ እርድ አስገባና አብሬ አቁላላቻለሁ። ቲማቲም አስቀባለሁ። የቆርቆሮ ቲማቲም ላይ ተጠቀምኩት። በቆርቆሮ ቲማቲም ፋንታ ፍራሹን ቲማቲም አነሳነስ አድርገን ከትፈን ማስቀባት እንችላለን። ዘፍዘፌ ካዘጋጀሁት ሽምብራ አንድ ኩባያ አስቀባና አብሬ አቁላላቸዋለሁ። አንድ ሻይ ማንኪያ ጨው፣ አንድ ሻይ ማንኪያ ቁንዶ በርበሬና አንድ ሻይ ማንኪያ ከሙን አስቀባለሁ። ሽምብራው ከቲማቲሙና ሽንኩርቱ ጋር ቆንጆ ሆኖ ተቆላልቷል። እንድንቹን አስቀባና አብሬ አቁላላቸዋለሁ።
ሁሉንም እንደዚህ ጥብስ አድርገን ካቁላላናቸው በኋላ አውሃን ከልሳለን። የውሃው መጠን እንደምንፈልገው የመረቅ ብዛት ከፍም ወይም ዝቅ አድርገን መስራት እንችላለን። ቆንጆኑ በስሎ ተዘጋጅቷል። ቃሪያውን ሰንጠቅ ሰንጠቅ አድርጌ አስገባና እሳቱን አጠፋዋለሁ። እንጀራ ጠቅልዬ ቆርጬ ሳህን ላይ አድርጌያለሁ። ከላይ ከመረቁ ፈሰስ ፈሰስ አድርጌ እፈትፍቻ አዘጋጃለሁ። ምርጥ የጾም የመረቅ አይነት ነው። ሰርታችሁ ሞክሩት፣ ልዩ ነው። በጣም ነው የምትወዱት። ተበልቶ አይጠገብ። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።